سلام تنسلنا أدماج تملكاتو تاتشن إنه يبصرات تتازك تاتشن تجمرال إزار يزكج تاتشن تكرتوني ميا دركو دمو بمجال سبورت كلب وقتها يكود دايلا يهونال بزير سا كود دايزورا كان كوي تاي منا دركو دمو كسبورت كلب وبرزيدان كورانيل درجة من قستوغار يهونال كمجال سبورت كلب ميزيم ودن نانتي منا درسون زكج تندت كتاتلو يمغا بزاچو دمو يه پروغرام وازغاجنا كرابي ملاك ولد سنبتني ملكام كوي تا كبصرات تلبيش كورنيل درجة من قستو يمجال سبورت كلب وانا بريزدنت لك على متجكو فكادنيا هنا زي سلتكينيا بكدميا ببسرات تلبيجن سم اتشكار كيا مساكنا لو انقدينيم ياو زي درس متاتشو يمجال سبورت كلب من نبرا هون من لا يكينيا اللي ميلون حساب دغفاچو زي درس متاچو لا درگاچولن نا لسراچولن سران يما مسكنا انگدي كورنيل درچه منگستو يمچال سپورت كلب باونو سات اديس يسرا مرار بورد ممرتو يفا ادركوال مچال ليتوبيا بميلم اديس استراتيجيك اكد يا 5 عامت اكد ازگاج مازگاجتاچولم يفا ادركاچوالنا يبورد اوواكاكرو باديس ملك مواكرو مندنو فايداو لمندس نو لوا كريتشالو اشي انغدي ياو يمچال سرا امرار بورد باديس ملك اندي قواقوم ياسفلگبتنا كلايم ايي وساني توسنو سراو اندي جمر يتدرگبت اندو منشا سپورت كلبو نو ايي ادرجاجتنا اديس سرا بسپورت كلبون بزاينت ملك اكت تايزولت اندى تاقوام نيام اندى كفل نياني ميمرانو اننا دايريكتوريتم سپورت كفلوس كاهون بفيتي نبرو تاريك مندنو اهون لا ياللبت مندنو يميلو بتلايو تناتو چننا گمگمو چندي تايتا درقوال كزاري هلتامت بفيت سپورتو من نبر منس بننا درق الشالة ليميل በተቋም ደረጃ እኛም እንደ ስፖርት ክለብ ወጣ ብለን ጥናቶች እንዲደረጉ አድርገናል ሲምፖዚየም ጥናትም سنናደርግ በተቋሙ ወይም በስፖርት ክለቡ አይደለም በስፖርቱ ላይ ዕውቀት ባላቸው በአትሌቲክሱም በእግር ኳሱም በሌላውም ዕውቀት ያላቸውን ጥናቱን ሊያደርጉ የሚችሉ አካላትም ተመርጠው በዛ ደረጃ ጥናቱን አድርገን የስፖርቱን የት ነበር አሁን ምን ላይ ነው ያለው سلازي من دنو مسرات ياللبت يميلو اندى تاقوام با كلابو درجات ناتن دي درقا درقانال سلازي مجمّريا با تاقوام درجا سپورتو انديت نو مهير ياللبت سلازي متايت هاللبت يميل اقت اجا با كت تايزو كلايم اقت اجا تسطو بتال كزام تنستن انديت النسرا يميلو كاد درجا جت اهون يبوردو درجا جت بچا يدل يسپورت كلابوم አደረጃጀት መስተካከል ያለባቸውን እንዲስተካከሉ አድርገናል ለምሳሌ አንዱ በአመራር ደረጃ እንደ ሰራዊት ስፖርት ክለቡን የሚመራ የሰራዊት አመራር ምንድነው መደረግ ያለበት ምንድነው መስተካከል ያለበት የሚለው እንዲታይ ተደርጓል በዛ በተደረገ ግምገማ የውስጥ ማስተካከሎች ተደርጓል በእኛ በሰራዊቱ ሁለተኛ የኛ ቀድምም እንደተገለጸው አብዛኛው የስፖርት ተወዳዳሪና አመራር የሰራዊት አባል ነው በአብዛኛው የእግር ኳሱ ብቻ ነው ሲቪል እንዲሆን ያደረግነው ያም በተቋም ደረጃ ከሲቪሉ ለመጠቀም ያለው ሁኔታ ምቹ ሁኔታ ስላልፈጠረልን ወደዛ ደረጃ እስከምንደርስ ቡድኖቹ ተፎካካሪ እንዲሆኑ የግድ ወደዛ መጠቀሙ ስላስገደደን የእግር ኳሱን ብቻ ነው የግር ኳሱ ከአዋቂው ግር ኳስ ቡድን ውጪ በሙሉ አሰልጣኙም አመራሩም የሰራዊት አባላት ነው አዋቂ የግር ኳሱም አመራሩ የሰራዊት አባላት ናቸው ቴክኒካል አመራሩ ግን ሲቪል እንዲሆን አድርገን እየሰራን ነው ስለዚህ እነዛን ማስተካከሎች በሰራዊቱም በሲቪልም አደረጃጀቱን እንዴት ማድረግ አለብን ካለው ግምገማ ተነስተን ብለን የበላይ አካል ቅድንም ተጠቅመን እኛም የራሳችንን እቅድ አውጥተን ነው ስራ የጀመርነው ከዛው ውስጥ አንዱ
የሚመራውን የሥራ አመራር ቦርድም ማጠናከር ነው የሚለው ውሳኔ በተቋሙ ከላይ ተወስኖ የሥራ አመራር ቦርዱም ተገምግሞ ከዚህ በፊት የነበረው አካሄድ ምን ይመስላል ስለዚህ እንዴት እናደራጀው በሚል ተወስኖ ነው ጥናት ተደርጎበት እነማን ቢሆኑ ነው ይሄን የስፖርት ክለብ ከነበረበት ወደ ነበረበት ታሪክ ብቻ ሳይሆን ሥራ ሊሰሩ የሚችሉት የሚለው በእኛ አይደለም ሐሳቡና አቅጣጫው በእኛ ቢቀርብም ውሳኔው ግን በተቋሙ አመራሮች የተወሰነ ውሳኔ ነው ስለዚህ ይሄንን መነሻ ያደረገ ነው ስፖርቱ ምን ታሪክ ነበረው አሁን ወደ ነበረበት ብቻ ሳይሆን አጠናክረን ለመስራት ምን አቅም መጠቀም አለብን የሚልም ጭምር ታይቶ ነው የሥራ አመራር ቦርዱ በአዲስ መልክ የተዋቀረው ይሄ አደረጃጀት ግን በእኛ በስፖርት ክለቡም በተቋሙ አደረጃጀትም እንዲስተካከል ተደርጎ ሥራ የተጀመረበት ነው ያለው የመከላከያ ስፖርት ክለብ እንግዲህ ለዘመናት 100% ይተዳደር የነበረው ሙሉ ለሙሉ በሰራዊቱ አባል ነበር አሁን ላይ ግን የዋናው ሥራ አመራር ቦርድ ሙሉ ለሙሉ ሊባል በሚችል ደረጃ 90% በላይ የሚሆኑት ህዝባዊ ሲቪል አመራሮች ናቸው እንዲሆኑ የተደረገው ይሄ ማለት መከላከያን ባጭር ጊዜ ወይም በረጅም ጊዜ እቅድ ህዝባዊ ለማድረግ ከመከላከያ ለመውጣት እቅድ አለ ማለት ነው ምንድነው ምክንያቱ ይሄንስ ኦኬ እዚህ ላይ አሁን የስፖርት ክለቡ የሚመራው አመራርና እንትኑ አሁንም ከ85% በላይ የሚመራው በሲቪል ነው አመራሩ ጋር ያለው ማለት ማን ነው በሰራዊት ነው 85% ማለት እንደውም እኛ አሁን በአመራር ደረጃ ቀደምም እንደገለጽኩት ከዋናው እግር ኳስ ቡድን ውጪ በቴክኒካል አመራርም የሚመራ ቲሞችን የሚመራ ሲቪል የለንም በአመራር ደረጃ ማለት ነው። በስራ አመራር ቦርድ አደረጃጀት ግን ከዚህ በፊት 75% የሚመራው ስራ አመራር ቦርዱ ራሱ በሰራዊቱ አመራሮች ነው። የተወሰኑ ከፋይናንስ ከሰው ሀብት አደረጃጀት ጋር በተያያዘ ሲቪል የነበሩ ቢሆንም አብዛኛው የሥራ አመራር ቦርዱም የሰራዊት አባላት የነበሩበት ነው። አሁን እንዳልከው አሁን ላይ አደረጃጀቱ ሲታይ የሥራ አመራር ቦርዱ ብቻ ማለት ነው ከ75 ወይም 80-90% ሲቪል ሆኗል። የሥራ አመራር ቦርዱ እዛ ውስጥም የኛ የሰራዊቱ አመራር አለ። ለምሳሌ ሜጀር ጀነራል እንዳልካቸው ስፖርቱንም ስለሚመራ የሥራ አመራር ቦርዱም አመራር ነው። በሥራ አመራር ቦርድ ደረጃ ስታየው ያ ነው። በሰራዊቱ ስፖርት ክፍሉ ግን እንደ ተቋምም አደረጃጀቱም የሚፈቅድለት የራሱ አደረጃጀት ስላለ አብዛኛው አመራር ሙሉ በሙሉ ማለት ይቻላል። አሁን ለምሳሌ የዋናው እግር ኳስ ቡድን ቴክኒካል አመራሩ ሲቪል ነው። ዋና አሰልጣኙ ሲቪል ነው። አንዱ ምክትል ሲቪል ነው። አንዱ ምክትል ደግሞ የሰራዊት አባል ነው። እዛ ውስጥ የሚመራው አመራር ደግሞ የሰራዊት አመራር ነው። ኮሎኔል ነው። በሰራዊት ደረጃ ነው። ስለዚህ በስፖርት ክለቡ አደረጃጀት ሙሉ በሙሉ ስራውን የሚመራው የሰራዊቱ አባላት ነው። እንዳልከው ወደ ስራ አመራር ቦርዱ ስንመጣ ሲቪል እንዲሆን የተፈለገበት ምንድነው የሚለው ብዙ ጊዜ የኛ የስፖርቱ ሳይንስ ላይ ያለው ነገር በሌላ ብንደገፍ ሲቪሎች ስለ ስፖርቱ ብቻ አይደለም ስለ አመራርነቱ አሁን የተደራጁት የስራ አመራር ቦርዶች በታሪክ ደረጃ ትንሽን ነገር ወደ ትልቅ ደረጃ ማድረስ የቻሉ ናቸው። እንደ ታሪክም ይሄ በአደረጃጀቱም የተደረገ ስንመለምላቸው ምንድነው ፕሮፋይል እንደ ስራ አመራር ቦርድ ማየት ያለብን የሚል ጥናትም ተደርጎ ስለሆነ ማለት ነው። ስለዚህ እንደ ሀገርም እንደ ግልም ትንሽን ነገር ትልቅ ደረጃ ላይ ያደረሱ ሰዎች ስለሆኑ፣ ሁለተኛው በስፖርቱም እውቀት ያላቸው ዝም ብለን በመምራት ብቻ ሳይሆን በስፖርቱም እውቀት ያላቸው መግባት አለባቸው ተብሎ የተወሰነው
አንዱ ስፖርቱን ለመለወጥ በእንደዚህ አይነት አካላቶች መደገፍ አለበት ተብሎ ስለታመነ ሁለተኛው በአመራርነቱም የኛ አደረጃጀት የሚፈቅድልን አደረጃጀት ቢኖርም ከስፖርት አንጻር ደግሞ ስፖርቱ የህብረተሰብም ነው። ስለዚህ ከህብረተሰቡም ከሲቪሉም አስገብተን የህዝብ መሆኑንም የምናሳይበት እኛ የመከላከያ ስፖርት ወይም የመቻል ስፖርት ክለብ ሌላ ነገር የለውም። የሰራዊቱን ገጽታ ግንባታ እንደ ሀገር እንደ ህብረተሰብ እንደ ሲቪል ህዝብም ያንን የሰራዊቱን የገጽታ ግንባታ ማስተላለፍ ነው ማስተዋወቅ ነው። በዛም የሚገኙ አላማው ይገባኛል። ስፖርቱን በተሻለ ደረጃ ለመምራት የሚደረግ ሂደት እንደሆነ አውቃለሁ። ነገር ግን አሁን ብዙ ጊዜ ስፖርቱን በተሻለ ደረጃ ለማድረስ ከተፈለገ ደግሞ በአብዛኛው ክለቡ በደንብ መጠናከር ያለበት ሙያዊ የሆኑ ጉዳዮች ላይ ሙያተኞችን በማስቀመጥ ነው። አሁን ሲቪል የሆነ ሲቪል ያልሆነ በሚል ተቀምጧል። በኢትዮጵያ ስፖርት ታሪክ ውስጥ እንግዲህ መከላከያ ወይም የመቻል ስፖርት ክለብ አመራሮች የኢትዮጵያን ስፖርት በከፍተኛ ደረጃ ይመሩ የነበሩት ለበርካታ ዘመናት በብርጋዴር ጀነራል በጀነራል ማዕረግ የነበሩ ሰዎች ናቸው። ከክለባቸው አልፎ ሀገርን ይመሩ ነበር። በኢትዮጵያ ስፖርት ውስጥ ቁልፍ ሚና ነበራቸው እና አሁንም የሰራዊቱን አባል ከዚህ ትልቅ የቦርድ አመራርነት ማራቅ የተፈለገበት ምክንያት ምንድን ነው? ከዛ ይልቅ ጽህፈት ቤት አካባቢ ላይ ያሉት ሙያተኛው ላይ መለወጡ ላይስ ለምን አልተፈለገም? ቁልፉ ስራ ያለው ጽህፈት ቤት አካባቢ ይመስለኛል እና እዛ ላይ በሰራዊቱ አባል እንዲደረግ ተደርጎ በጣም ሙያ የሚፈልገው ላይ፣ እዛኛው ላይ ደግሞ የቦርድ አመራሩ ላይ ደግሞ እነሱን ሰራዊቱን አባላት የማሸሽ ነገር እየተመለከትኩ ስለመሰለኝ ነው። እና ዞሮ ዞሮ አሁን የእኔ ጥያቄ ምንድን ነው፣ ይሄ ሙያ በሚፈልገው የጽህፈት ቤት የቴክኒካል ጉዳዮች ላይ ሙያተኞች አሁን የሰራዊቱ አባል በዛ ደረጃ ሙያው በሚጠይቀው ደረጃ ምን ያህል ብቁ ናቸው? ኦኬ፣ ይሄ እንግዲህ ሲገመገም አንዱ በእኛ በተሰጠ ውሳኔም የሰራዊቱን አመራር ከክለቡ በማራቅ አይደለም። አንዱ የተገመገመውም ውሳኔ የተወሰነውም በዛ አይደለም። አንዱ ስፖርቱ የመከላከያ አደረጃጀት ውስጥ የተካተተ ይሁን እንጂ ስፖርት ነው። ስለዚህ ሲቪልም ለምሳሌ እኛ በስፖርት ሕግና በስፖርት ፌዴሬሽን ሕግ የሚፈቅደውን ነገር በመከላከያ ስላልተፈቀደ ብለን አንተውም። ምክንያቱም አንዱ የምንሰራው በስፖርት በሚወጡ ደንቦች ነው። ሁለተኛ ደግሞ ያንን ስንሰራ ተቋማችን ያወጣቸው ለሰራዊት ብቻ የሚፈቀዱ አሰራሮች አሉ። አንዱ ደግሞ የምንሰራው በዛ ነው። የተቋሙ አሰራር የሚጠይቀውም በተቋሙ አሰራር እንሄዳለን። የተቋሙ አሰራር የሚገድበው ግን በፌዴሬሽን ህግ የሚያስገድደውን በዛ ደግሞ እንሰራለን። የፌዴሬሽን ህግ የሚፈቅደውን በዛ እንሰራለን። ስለዚህ አንዱ ከመታገዝ እና ስራን ከመስራት ጋር ታይቶ የተወሰነ ነው። ለምሳሌ አሁን የመከላከያ ስፖርት ክለቡን የሚመራው ጀነራል፣ የመከላከያ ስራ አመራር ቦርዱንም የሚመራው ጀነራል እሱ አለ። የስራ አመራር ቦርዱ ግን ሲቪል እንዲሆን የተደረገው ቅድም እንዳልኩ አንዱ ከአመራርነት ሲስተም ካላቸው እውቀት ለምን እነሱን አንጠቀምም በሚል ነው። ሁለተኛ ስፖርት ህዝባዊ መሆን አለበት የሚለውን ሁለተኛው ስፖርቱ የህዝብ ስለሆነ ለምንድን ነው ለሲቪልም አመራሮች ሰጥተን ህዝባዊነቱን የበለጠ እያጠናከርን በፊት በነበረው ደረጃ ብቻ ሳይሆን ለውጥ ምንድን ነው አሁን ያለው ለውጥ የሚለውንም ከስፖርቱ ጋር አያይዘን የማንሰራው ከሚል እይታ የተወሰነ ነው። ለተቋቋመው ስራ አመራር ቦርድም መልእክቱ የተነገረው ውሳኔ ይሄ ነው። እናንተ በመምራት የራሳችሁ አመጣጥ የራሳችሁ እውቀት አላችሁ። ስለዚህ በዚህ ገብታችሁ ስፖርት ክለቡን ልታግዙ ይገባል ተብሎ ነው በግልጽ የተነገረው። ያንን ግን በበላይነት ደግሞ የሰራዊቱ አመራሮች እንደሚመሩትም ጭምር
ተገልጾ ማለት ነው። ስለዚህ የሰራዊቱ አመራር አሁንም በስፖርት ክለቡ በስራ አመራር ቦርዱም አለ በስፖርት አደረጃጀቱም አለ። ሌላው ቴክኒካል አመራሩስ የሚለው አሁን የጀመርነው አለ። ለምሳሌ የእግር ኳሱን ሰራዊት እንዲመራው አድርገናል። የሰራዊት አመራር እንዲመራው አድርገናል። አልቻለም። በ2011 የእግር ኳሱ ሲወርድ የሚመሩት የነበሩት የሰራዊት አሰልጣኞች ናቸው። ስለዚህ አሁን የእግር ኳሱና ለስፖርቱ የደረሰበት ቴክኖሎጂ እየተጠቀምን መሄድ የምንችለው ላይ እንጠቀማለን። ድጋፍ የሚያስፈልገን ነገር ላይ ደግሞ ድጋፍ እንጠቀማለን። ለምሳሌ አሁን የአዋቂው እግር ኳስ ቡድን ሲቪል አሰልጣኝ ከሆነ ቆይቷል። በጣም ብዙ ጊዜ ነው ሲቪል ነው አሰልጣኙ። የአዋቂው እግር ኳስ ቡድን ከ80ዎቹ ቤት ጀምሮ እግር ኳሱ በአዲስ አደረጃጀት ይደራጅ ተብሎ ከታሰበ ጊዜ ጀምሮ የእግር ኳስ ዋናው ቡድን አሰልጣኝ ሲቪል፣ አመራሩ ግን የሰራዊት አባል። ቴክኒካሊም በዛ ብቻ አላቆምንም። ዘንድሮ አሁን አደረጃጀቱን ስንሰራ የቴክኒክ አመራሩም በእግር ኳሱ ላይ የኛ ውስንነት ባለበት ሙያው እና እውቀቱ ያለበት ሰው እንዲሰራ ማድረግ አለብን ተብሎ ተወስኖ ነው የቴክኒክ አመራሩ። አሁን ኢንስትራክተር አብርሃምን ስናመጣው አንዱ እቅድ እውቀት ባላቸው ሲቪሎች ተጠቅመን ስፖርቱን መለወጥ የምንችልበት ሁኔታ ከፈቀደልን በዛ መጠቀም አለብን ብለን ነው። የመቻል ስፖርት ክለብ እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ እንግዲህ እነዚህ ሁሉ ዋንጫዎችን፣ በርካታ ውጤቶችን ማምጣት ማስመዝገብ የቻለ ክለብ እንደሆነ እናውቃለን በተለያዩ ስፖርት አይነቶች። ነገር ግን ከቅርብ ጊዜ ሆኑ በእግር ኳሱም በቦክሱም በአትሌቲክሱም በመረብ ኳሱ ላይ ስንሄድ ውጤት እየራቀው መጥቷል። በቅርቡ ደግሞ ጥናት እንዳደረጋችሁ ሰምተናል። ምንድን ነው ውጤታማ ያለመሆኑ ምክንያት? አንዱ ውጤታማ ያልሆንባቸው ምክንያቶች ምንድን ናቸው የሚል አይተናል። አንዱ የነበረው በተቋሙ ወይም በስፖርት ክለቡ የነበረ የአሰራር ሲስተም ጥራት ያለው ያለመሆን ነው። ያው ቅድም በስራ አመራር ቦርዱም የነበረው ስፖርት ክለቡ በትክክለኛ ምን ነበር፣ ወዴት ነው መድረስ ያለበት፣ እንዴት ነው ተተኪ ማግኘት የምንችለው የሚል እየታሰበ እየተሰራበት አልመጣም። ተተኪ ስፖርተኛን ከማፍራት ይልቅ ውጤት ያላቸው ስፖርተኞችም እየጠፉ በእድሜም በሌላውም እየጠፉ መሄድ ያለው ቴክኒካል አመራርና አመራርም ያንን ሊፈታ በሚችል መንገድ ያለመመራት ችግር የነበረ መሆኑን አይተናል። ይሄ ጥናቱንም ስናደርግ ይሄ ችግር አለ፣ እንዴት አድርገን ነው ወደፊት መፍትሄ መምጣት የምንችለው የሚለው ጥናት እንዲደረግ ያደረግነው ይሄ ነው። አንዱ ተተኪ ስፖርተኛ ላይ ትኩረት ሰጥተ ያለመስራት ነው። ሁለተኛ አመራሩ ግልጽ በሆነ ችግሮችን ሊፈታ በሚችል መልክ ያለመሄድ ችግር እንደነበር በተቋሙም ታይቶ ተገምግሞ ቅድም ያልኩ አደረጃጀት እንዲስተካከልም የተደረገው አንዱ ይሄ ነው። ስፖርት ክለቡ በትክክል እየተመራ በአለው አመራርም ችግር ሊፈቱ በሚችሉ መልኮች ያለመሄድ ችግር አለ በሚል ታይቶ ነው። አንዳንድ ውሳኔዎችም በተቋሙ የተወሰኑ ውሳኔዎችም ለምሳሌ ከጂም ከማቴሪያል ከፋይናንስ ሌሎች ችግሮች ጋር ተያይዞ የሚታዩ ነገሮች ራሱ እንዴት መፈታት አለባቸው፣ በአመራር የሚታዩ ችግሮችም እንዴት መታየት አለባቸው የሚለው ነገር በዛም ምክንያት ነው እንዲወሰን የተደረገው። ሁለተኛው ከቴክኖሎጂውና ከእድገቱ ጋር መሄድ ያለመቻል። ለምሳሌ አሁን እኮ እንደ ሀገርም ስታይ የእኛ ሀገር በአትሌቲክስ ውድድሩ ምን ላይ እንደነበረች ይታወቃል። አሁን ደግሞ ምን ላይ እንዳለ ይታወቃል። ያ ነገር እኛም ጋር የመቻል ስፖርት ክለብ በአትሌቲክስ ውድድሩ ምን ነበር፣ አሁን ደግሞ ያለው ነገር ምንድን ነው? አንዱ ቅድም ያነሳው ችግር ነው። ቴክኒካል አመራሩና አመራሩ ቴክኖሎጂውና ጊዜው ከሚጠይቀው ጋር መሄድ ያለመቻል ችግር ነው።
መሄድ ያለ መቻል ለምሳሌ ተወዳዳሪን የዛሬ 30 አመትና የዛሬ 20 አመት ባለው ሲስተም ላሰልጥም ብለ ብትሄድ ለውጥ ማምጣት አይቻል ከዘመኑ ጋር መቀየር የሚችል አመራር ከዘመኑ ጋር መቀየር የሚችል ቴክኒካል አመራር ወይም ማሰልጣኝ ያስፈልጋል አንዱ ችግር ብለን ያየነው እሱ ነው ከጊዜው ጋር ያያየን ለውጥ በሚያመጣ መልኩ ያለ መሄድ ችግርም ቀድም ያነሳቸውን ነገሮች ውጫዊ የሆኑ አቅሞችንም እየተጠቀምክ ያለ መሄድ ችግር ቤታችንን ዘግተን ሰራዊት የሰራዊት ክለብ ነው ስለዚህ እንደዚህ ነው መሆን ያለበት በዚህ ነው መሄድ ያለበት ብለን መሄዱ ለውጥ ያመጣን ስላልሆነ አንዱ የቴክኖሎጂ ሲስተሙ መጠቀም የሚችል አመራርና አሰልጣኝ መኖር አለበት ቴክኒካል አመራር ሁለተኛ ደግሞ ራሳችንን ክለቡን የህዝብ ክለብ ስለሆነ ወደ ህዝቡ ወደ ሚዲያውም እንዲወጣ አሁንኛ አንዱ ትልቁ ችግር ስንገመግም የኛ የስፖርት ክለብ ችግሩም ይሁን ጥንካሬው በህዝብና በሌላው እየታወቀ እንዲሄድ እየተደረገ አልነበረም ሁለተኛ ለህዝብ የሚሰራ ክለብ ነው ብለ ከህዝብ እየተደገፍክ ለህዝብ ችግርህንም ለሰራዊቱ ባለቤት ነው ሰራዊቱ በበጀቱ ይደግፋል በሌላው በሞራሉ ደስ ብሎ ውጤት ሲመጣ ይደግፋል ስናጣ ይከፋል ባለቤት ስለሆነ ሰራዊቱ ስለዚህ ይሄንን ባለቤትነቱን ለሰራዊቱ ብቻ ሳይሆን ለሌላውም የሚታወቅበትን ሁኔታ መፍጠር አለብን ብለን በዛ ነው ጥና ችግሩ ግን ስፖርት ክለቡ እድገቱ እየጨመረ እንዲሄድ ያላደረገው አንዱ ያመራርነት ሲስተሙ ነው የመቻል ስፖርት ክለብ በኢትዮጵያ ፕሪሚየር ሊግ በአሁኑ ሰዓት ለዋንጫ ከሚፎካከሩ ቡድኖች መካከል አንዱ ሆኖ ይገኛል እቅዳችሁ ነው ዋንጫ ማንሳት ዘንድሮ አንዱ ጥያቄ ነው ሁለተኛው ጥያቄ ከዚህ ከሚዲያ ጋር ተያይዞ ቅሬታ እንዳላችሁ እንደዚህ በሩመር ደረጃ ሰማለሁ ዛሬ በይፋ ለርሱ ጥያቄውን ላቅርብ ሚዲያው በእናንተ ላይ በትክክል አይዘግብም የሚል እምነት አላችሁ ኦኬ አንዱ ከተፎካካሪነት አንጻር እኛ እቅድ ያስቀመጥ ነው አደረጃጀታችንን ያደረጃጀታ እቅዱ መጀመሪያ አደረጃጀቱ ነው የአዋቂውን እግር ኳስ ቡድን እንዴት ነው ያደረጀነው የቀጠርነው ተጫዋች ምን ይመስላል ብለን የአመቱን እቅድ ስናወጣ ቡድኑን አንዱ እንደ እቅድ መነሻ ያደረግነው ሁሌ ለወራጅ የሚጫወት ቲም ሳይሆን ተፎካካሪ የሚሆን ማድረግ ብለን ነው አንዱ እቅድ ያዝነው ይሄ እቅድ የጀመረው አምና ነው በዛም አምና ግባችን ላይ ለመድረስ ምን ችግሮች ነበሩን ብለን ገምግመናል አንዱ የነበረን ችግር አደረጃጀቱ ላይ ነው ለምሳሌ በአሰልጣኝ በተጫዋች እዛ ባለ አመራር ያለ ችግር አሁንም መፈታት አለበት አደረጃጀቱን መስተካከል አለበት ብለን በዋና ዳይሬክቶሬቱም በተቋማችን አመራሮችም ታግዘን የዋናውን ቡድን አደረጃጀት ሲቪል በሲቪል እንታገዝ የሚለውን መነሻ የመጣው አንዱ ከሱ ነው ያን አደረጃጀት ተጠቅመን ዘንድሮ ላይ እቅዱን ለዋናው ቡድን ስናስቀምጥ እኛ በእቅድ ደረጃ ያስቀመጥነው ከአንደኛ እስከ ሶስተኛ ደረጃ መውጣት ብለን ነው በኋላ ግን አደረጃጀቱ ለምሳሌ በቴክኒክ እና አብርሃምን በአሰልጣኝ እነ ገብረ ክርስቶስን ከዛም ምክትሎቹን የኛን የሰራዊት አባላትም የተሻሉትን ሌላ ምክትልም የተሻሉ ስንቀጥር ኖ እንዲህ ከሆነማ ቡድኑን የዋንጫ ተፎካካሪ ወይም አንደኛ እንዲወጣ ማድረግ በሚል እቅዱ መስተካከል አለበት ተብሎ አስተካክለን በዛ ነው ስራ የጀመርነው እንዳልከው እስካሁን ባለው ውጤትና ባለው አሰራር ስናይ እኛ የምንገመግመው የእግር ኳሱ ከውጤት አንጻር ለውጥ አለው ነው ከግብ አንጻር አሁንም የሚቀረን ነገር አለ ብለን ነው አሁን የስድስት ወር ግምገማ ስንገመግምና ቲሙ የአንደኛ ዙር አንደኛ ሆኖ ሲጨርስ ከግብ አንጻር አሁንም የሚቀረን ነገር አለ ነው አንደኛ ይሁን እንጂ ውጤቱ ግን የሚያኩራራና ለዚህ ደረጃም በቃለን የሚል አይደለም እዚህ ላይ መስራት አለብን ብለን ቦርዱም የገመገመው ይሄንን ነው የኛ የተቋሙ አመራርም የገመገመው ይሄ ነው በጠበቅነው ደረጃ ወደ ግብ አልደረስንም ነው ለሌሎቹም እንደዛ ስላስቀመጥን ዋንጫው ላይ ይሄ ነው
በግባችን መሰረት ከሄድን ውጤት ማምጣት እንችላለን። አንዳንድ የሚታዩ ችግሮችን ካላስተካከልን ግን ትክክል አይደለም በሚል ስለገመገመን አሁንም መንሰራው በዛ ደረጃ ነው። እኛ ሚዲያን የምንገመገመው የራሳችን ችግር ነው ነው ሚዲያውን መጥቶ እንዲያይ ቀድምም ገልጬላለሁ። የምንሰራቸው ስራዎች ስፖርቱን ሊለውጥ በሚችል አይደለም ብለን ገምግመናል። አንዱ እኛኮ የተቋሙ ሚዲያ አለን። በመከላከያ ደረጃ ፕሮግራም ወጥቶለት እንደ ሀገር መልእክት የሚያስተላልፍ የሚሰራ ሚዲያ አለን። ኢቭን እሱንም አንጠቀምም ነበር ለስፖርቱ ተብሎ አመራሩም ጭምር ገምግመናል። ስፖርቱ ላይ ሚዲያ የመጠቀም አቅማችን ደካማ ነው ብለናል። ይሄንን ጥሪ ያደረግነው ለሚዲያው ዛሬ አይደለም። ከዚህ በፊት የተወሰኑ የሚዲያ አካላቶች ጥሪ አድርገን መጥተው ጎብኝተውታል። ቤቱ ከዚህ በፊት እንደነበረው ዘክተን ስራን ስራ ብንል አንችልም ኑና አግዙን ብለን አብዛኞቹ ሚዲያዎች አሁን መጥተው ዚያነጋገርናቸው ናቸው። የገመገምነውም ይሄ ነው። ሁለተኛ የአቅሙምና የአሰራር ክፍተቱም ስላለ ሚዲያዎች ጋር ተነጋግረን ተቀራርበን ከመስራት ይልቅ የሚወሩና የሚነገሩ ነገሮችን እንዲሆነ ብሎ በስፖርቱ አመራርም በሌላውም እነዛ ይነገራሉ። ትክክል አይደለም፣ የኛ ያለ መስራት ችግር ነው ብለን የገመገምን። ለምሳሌ ዛሬ የተደረገ ጥሪ ትልቁ ነገር ከሚዲያ ጋር እየሰራን አይደለም። ሚዲያው የኢንፎርሜሽን ጋፕ አለው። ለምሳሌ እኛ የምንሰራቸውን ስራዎች የሚያወራ ሚዲያ የተወሰነው ነው። ይሄ ደግሞ ስለማያውቁ ነው። ስለዚህ እዚ ላይ መስራት አለብን ብሎ ቦርዱም የወሰነው በዛ። እኛ ደግሞ እንደ ክለብ የምንገመግማቸው ምን ጊዜም ማለት ከሚዲያው ጋር ተቀራርቦ በመስራት ደካሞች ነን። አንዱ የአሰራሩ ሲስተም ይገድበናል። እኛ አሁን ሚዲያ ጠርተን ምንድነው መስራት ያለበት የሚለው ውስንነት አለ። እሺ ኮሎኔል ለነበረን ቆይታ እጅግ አርጊ አመሰግናለሁ። አድማጭ ተመልካቾቻችን ስትከታተሉት የቆያችሁት ከመቻል ስፖርት ክለብ ፕሬዝዳንት ኮሎኔል ደረጀ መንግስቱ ጋር የነበረን ቆይታ ነበር። ቀሪ የብስራት ቴሌቪዥን ዝግጅቶች ይከተላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።